ገበያው አሪፍ ነው አንዳንድ ፕሮዳክቶች ከውጪ ረከስ ባለ ሁኔታ ማለት ፌቦነ ፕራይስ የምታገኛቸው አሉ በዛውም ልክ ደግሞ ይበልጥ ጨምረው የምታገኛቸው ፕሮዳክቶች አሉ አንዳንድ አዲስ ደግሞ ብዙ ማይተሻቸው ማታውቂያቸውን ፕሮዳክቶች እዚህ ታገኛለሽ እና የሚሰጡትም ኤክስፕላኔሽን አሪፍ ነው የገበያ ሁኔታ በጣም ደስ የሚልና ሰውም እየጨመረ እለት ከእለት ሰው እየጨመረ እየመጣልን ነው መጀመሪያ ከነበረው አሁን ደግሞ ሰው ማስተዋቂያም እየሰማ ስለሆነ ሁሉም ሰው እየገባልን ስለሆነ አሪፍ እየሆነልን ነው እስካሁን ድረስ እንዳጋጣሚ ለስራ ነበር ወደዚህ የገባ ነው ያለው ነገር ስነው በጣም አሪፍ ውጭም ጋም ካለ እዚህ ያለው በጣም ቆንጆ ነው እና ሰው መጥቶ ወደዚህ እንዲገዛ እላለሁ ይዘን የቀረብነው ነገር እንግዲህ በቅናሽ ዋጋ ሰው እንዲያገኝ ነው ያደረገን ያለ ነው ከእንደገና ደግሞ ምርቱን ለማያውቁ ሰዎች በብዛት ይታወቃል ለማያውቁ ሰዎች እዚህ ጋር ግንዛቤ ያስጨበጥን እንደገና ደግሞ ብዙ ጥያቄዎች ላላቸው ሰዎች መልሶች እየሰጠን ያለ ነው ውጭ ላይ በሚሸጠው ዋጋ በከፍተኛ ዋጋ ነው ከኛ በምናከፋፍላቸው ዋጋ ይበልጥ ጨምረው ስለሚሸጡ እኛ ደግሞ አምራቾች ደግሞ እዚህ ስንገኝ ደግሞ በራሱ ፕራይስ ነው የሚሸጥላቸው ማለት በዛ ሰዓት ሂሳብ ይቀንስላቸዋል እኛ እንግዲህ ሴቶች ቦርሳ ነው ይዘን የቀረብነው ግን ብዙ አልጨመርንም አምራች ስለሆንኩኝ ብዙ ዋጋ አልጨመርኩም እንደውም ቆንጆ ዋጋ ነው ይዤ የቀረብኩት ብዬ ነው ማምነው ከበዓሉ ጋር ቆንጆ ነው ዲስካውንት አለ እዚህ ውጪ ከመገዡ እዚህ ትንሽ ዲስካውንት አለ እንደዚህ አይነት ኤክስፖ በባህላት ጊዜ ብቻ ሳይሆን በሌላ ጊዜ በኖርማል ቀኖች ቢካሄዱ መልካም ነው ይመስለኛል ምክንያቱም ውጭ ያለው ገበያን ከማረጋጋት አኳያ እና ሰው ህብረተሰቡ የሚፈልገውን ነገር ከማግኘት አኳያ ያ ስለሆነ ቀጣይነት ቢኖረው ጥሩ ይመስለኛል ለአምራች ከገዢዎቹ ጋር ይገናኛል እንደገና ደግሞ የንግድ ልውውጥ አለ የንግድ ትስስር አለ አንቺ ሁሌ የምትሰራቸው ስራዎች ከሌሎች ጋር ስታዩ አዲስ ነገር ታያለሽ የለምድ ልውውጥ ታደርጋለሽ ብዙ ድሎች ይኖርታል ያለው የገበያ ሁኔታ ምን እንደሚመስል የሆነ ሂንት ሰጧል ብዬ አስባለሁ ምክንያቱም ብዙ ጊዜ ውጪ ላይ ሁሉም እንዳሻው ነው ገበያውን የሚሸጠው በፈለገበት ፕራይስ ነው ስለዚህ እዚህ ውስጥ እንደዚህ አይነት ኤክስፖ መዘጋጀቱ ደስ የሚለው ወይም አሪፍ ጠቀሜታ አለው ብዬ የማስበው ያለው የገበያ ሁኔታ እንድናውቅ ይረዳናል ያው ብዙ ሰዎች በበዓል ሰሞን ከውጭ የሚመጡ ዜጎች አሉና እንደዚህ አይነት ነገሮች ወደዚህ እንደሚገኝ ማለትም ሰው ሲነግራቸው ወደዚህ መጥተው በቀላሉ ያገኛሉ ብዬ አስባለሁ የለተጠቃሚ ማህበረሰብ በጣም ትልቁ ጠቀሜታው ምንድነው ብዙ ነገሮችን በአንድ ላይ ማግኘት ይችላል አሁን እዚህ ጋር እንደምታዩ እኛ የትምህርት ነክ ነገሮችን ይዘን መጣነው ህፃናትን በዛም ተጨማሪ ደግሞ ወጣቶችን የሚያካትት ማለት ነው እንደዛም ደግሞ ከጎናችን ልብሶችን የተለያዩ የምግብ የሚሸመቱ ነገሮችን ይዘው ይመጣሉ ስለዚህ አንድ ሰው እነዚህ ነገሮችን መግዛት ቢፈልግ ምናልባት የተራራቀ ቦታ ላይ ሊሆን ይችላል እዚህ ጋር ግን መገኘቱ ሁሉንም ነገር በአንድ ያግኝቶ የሚፈልገውን ነገር ተጠቅሞ እንዲሄድ ያስችላል ማለት ነው።